በመስቀል ላይ ከተሰቀለ በኋላ ወገኖቼ መስቀል የዲያብሎስና የሰራዊቱ መቀጫ ሆኗል። ያዳምና የኛ ልጆቹ መዳኛ ሆኗል። መስቀል የድላችን አርማ ነው። ክብር ይግባ አምላካችን። የመስቀልናችን ምልክት ነው። በሰዎችና በእግዚአብሔር መካከል በሕዝብና በአዛም መካከል የነበረው የጸብ ግድግዳ Yeah.
ben abu Oh,
መስቀል ብርሃን ነው ሁላችሁ መስቀል ብርሃን ነው ለምን መሰረት ነው የቤተ ክርስቲያን መስቀል ብርሃን ነው ለማላለም መሰረት ነው የቤተ ክርስቲያን ሰላምን ሰጪ ነው መዳን ያለም መስቀል ባለቤት ሙሉ ባሪ አምላካችን ያለው ወንድማራችን ይቀበል ሙሉ እለኮች ቦንድ ምራ ቦደ ምራ ጨለማ ሄዳ